ሰላም ተመልካቾቻችን እንግዲህ አሁን ከቬጋስ ዛሬ ሶስተኛ ቀናችን ነው። ቬጋስ አሁን የምንሄደው ወደ ግራንድ ካኒየን ቦታ ነው። ከከተማው የ2 ሰዓት ድራይቭ ነው። እስኪ እዛ ሄደን ደግሞ ያለውን ነገር አሳያችኋለሁኝ። ግን የሚገርማችሁ ነገር በጣም የትም ቦታ ስትንቀሳቀሱ ማስክ ለብሳችሁ በቃ ያለ ማስክ የትም ቦታ መንገድ ላይም ስትሄዱ ኤኒዌር ስትሄዱ በቃ ማስክ መልበስ አለባችሁ። በቃ መተንፈስ እስከሚያቅተን ድረስ እና ይሄን ነው። ግን እኔ ቬጋስን በጣም ወድጄዋለሁኝ። ያው የመጀመሪያ ቪዲዮ ላይ እንደምታዩት ታይቷላችሁ እንዴት እንደሆነ። አሁን ደግሞ የ2 ሰዓት ድራይቭ እያደረግን ነው ወደ ግራንድ ካኒየን ለመሄድ። እዛ ደግሞ ያለው ሁኔታ ምን ይመስላል የሚለውን ነገር አሳያችኋለሁ። እስከዛ ድረስ ሰላማችሁ ይብዛልኝ። እንግዲህ ተከታተሉ ተመልካቾቻችን። እንግዲህ ወደ ቬጋስ ለመምጣት ከፈለጋችሁ ምንም አይነት መኪና መከራየት አያስፈልጋችሁም። እንደዚህ ወደ ግራንድ ካኒየን ለመሄድ ከፈለጋችሁ መኪና ብትከራዩ በጣም ጥሩ ነው ብዬ አድቫይስ ሰጣችኋለሁ። ሌላ በተረፈ ግን መኪና መከራየት ምንም ነገር አያስፈልግም። ሁሉ ነገር እዛው ነው። በቃ በዛው ዋኪን ነው። ሁሉ ነገር መንዳት አይጠበቅባችሁም። ኦቨር መጥራትም አይጠበቅባችሁም። በጣም ጥሩ ነው። ሁሉንም ነገር በቀላል ዋክ እያረጋችሁ እንጆይ እያደረጋችሁ የምትፈልጉትን ነገር ታገኛላችሁ። እኔ በጣም ነው የወደድኩት። መምጣት የምትፈልጉ ሰዎች ግን መኪና ምንም አይነት ነገር መኪና እንዳትከራዩ። እንደዚህ ራቅ ያለ ቦታ ለመሄድ ወር ደግሞ ራቅ ያለ ዘመድ ሆነ ምናምን ለመጠየቅ ከፈለጋችሁ ነው እንጂ መኪና የሚያስፈልጋችሁ። ራሳችሁ ብቻ ለመዝናናት ከፈለጋችሁ ምንም አይነት መኪና መከራየት አያስፈልጋችሁም። እኛ ግን ያው ልጅ ስላለን በቃ የሆነ በቃ ራቅ ያለ ቦታ እንኳን መሄድ ከፈለግን ብለን ከኤርፖርት መኪና ተከራይተን ከኤርፖርት ነው መኪና ይዘን እንትን ያልነው።
ዳም ነው። በጣም ነው ደስ የሚለው እንዳለ ድንጋይ ብቻ። ይሄ እንግዲህ በጣም ትልቅ ዳም ነው። እዚህ ጋር ያለው ነቫዳ ነው። እዛ ጋር ደግሞ ቅድም ያያችሁ ደግሞ አሪዞና እና ያው እንግዲህ ድምጼ ላይ ሰማችሁ ይችላል። ምንም ማድረግ አይቻልም። ታፍነን ነው የምናወራው።